ስለ ሀገራችን ስለ ኢትዮጵያችን ብዙ ታሪክ ያሳለፈች ብዙ ቅርስ ይዛ የነበረች የኖረች አሁንም ያለች እና ለሰው ሰው ጥራት አይሆነው የሰው ጥራት ሰይጣን ነው እና በዚህ በመንዳችን ውስጥ ሁለት የእምነት ተከታዮች ብቻ ሁለት ሃይማኖት ብቻ ናቸው እና የለም ስንት በመቶ በሺ የሚቆጠሩ ብዙ የተለያዩ ነገሮች አሉ። በእኛ ግን ሁለት ነው ያለ። ይህን ደግሞ እንግዲህ የኛው የእግዚአብሔር ቃል ምንድን ነው? አስሩ ቃላተ ኦሪት ስድስት አሶን የምንላቸዋሉ። ከእነዚያ አንዱ ምንድን ነው? ባለንጀራ እንደ ራስ መውደድ። ሰው የሆነ ሁሉ አማኒ ሀጥ ጻድቅ አማኒ መናፍቅ ሳይባል ሰው የሆነ ሁሉ እንደ ራስ አድርጎ መውደድ ክርስትናችን ይሄ ነው። በጥቅሉ ጎሳ፣ ዘረኝነት፣ ጎጠኝነት፣ ቋንቋ፣ የተለያየ ነገር፣ ድንበር፣ ክልል ክልል ሲባል ወደ ድንበር ተገባ። ይሄ ሁሉ እያበጣበጠ እዚህ አደረሰ። አለባልታዎች መነሻቸው ከየት ነው? መነሻቸው ከየት ነው ተብሎ የማይታወቁ አለባዎች ቢነዙ የገንዝባት ልጆች የአዲስ አበባ ልጆች አባቶች ላይ ሳይደርስ ምንድን ነው ያላችሁት? እኛ ንብረት እየጠበቅን አባቶቻችን ንብረት እያወጡ የተሰራውን መስጊድ ማን የሚያቃጥለው እንዴት ያለ ወንድ ነው ተብሎ ነው እኔ እውነቴን ነው ልጆች አይነት ላይ የደረሰኝ ከገንዝባት ልጆች። እኔ ይሄ ሁሉ ነገር ሲመጣ ምንም አልመሰለኝም። በበኩሌ ስለ ማህበራዊ ኑሮ መናገር የምፈልገው ነገር ምንድን ነው? እናንተ የምታውቁት ነው። የመጀመሪያ ልጅን ስድር ለአዲስ ዓለም ቄስ ደው ሂጀ ካህናቱ ካህናቶችን ይዛችሁ ሰጡ በሬውን ባርኩልኝ ብዬ ስናገር ቄስ መንግስቱ እስቲ ቆይትላ የሚባሉ እንኳ የመችኝ ማናሱ ሰብሰጠኝ ሶስት መሪ አቅርቢያለሁ ምረጡና ውሰዱን ያልኳቸው። ይህ ምን ለማለት ፈልጌ ነው ወንድሞቼ? እነዚህ ነገሮች እንዳይፈጠሩ ለልጆቻችን ጥሩ ነገር እንድናቆይ ፈልጌ ነው። ለአዲስ ዓለም ህዝብ 120 ደብዳቤ አዝዤ ሶስት ግሩፕ ወዛደራት አራት ቁጥር ሁለት ግሩፕ ወያላ ደብዳቤ ቢያንሳይ በእነሱ በኩል ለሊቀመንበር ተናግሬያለሁ። መግለጫ የሚሰጥበት ነው። እና አሁን ይሄ ማህበራችን ለቀጣይም ለልጆቻችን ዛሬ የሚዛቸዋል ንደሳሌ ያልግትን አሁንም ይሄ ሞራናችሁን ለሚገልጥ ለገንዝባት ልጆች እኔ በሚችለው መጠን 200 ብር አግዛችኋለሁ። በየአመቱ ሙስሊምና ክርስቲያን ቤተክርስቲያን ላይ እና ስጋ ላይ ካልሆነ በስተቀር አብሮ የሚበላ አንዱ ሲሞት አብሮ ቤተክርስቲያን ቦታ የሚቀብር ሙስሊሞች ቀብር ቦታ ክርስቲያኑ ሄዶ የሚቀብር ወንድማማች አብሮ የኖሩ ማህበረሰቦች ወይም ሃይማኖቶች ነን። ነገር ግን በየዘለቃ አካባቢ ማንሳት የሚፈልገው በየዘለቃ ላይ ወጣቶች ትንሽ የሰላማዊ ሰልፍ አካሂደዋል። በዛች መነሻ የተነስ የባልን የሙስሊሞችን ቤተክርስቲያን የዘለቃ ወጣት ወይም የዘለቃ ማህበረሰብ ሊያፈርስ ይመጣል እየተባለ የተሳተ መረጃ ይሰጣል። ነገር ግን በዚህ አጋጣሚ ላይ እኛ የዘለቃ እና አካባቢ ኗሪዎች ሙስሊሞቻችን ወንድሞቻችንን አቅፈን ደግፈን መኖር እንጂ የነሱን በእኛ ምክንያት ወይም የነሱን መስጊድ ማፍረስ አላማችን አይደለም። ነገር የዘለቃ ላይ ማንም የሙስሊም ማህበረሰብ መጥቶ እንዲነግድ መስጊድም እንዲሰራ ድጋፋችን የላቀ ነው። የመጀመሪያውና የጀርባ አጥንታችን የሆነው ሰላምን ማረጋገጥ ነው። ይህ ሰላም ደግሞ ሲረጋገጥ በማንም ሳይሆን ሊረጋገጥ የሚችለው በመጀመሪያ በአካባቢው ማህበረሰብ ነው። የአካባቢው ማህበረሰብ የሰላም ባለቤት ስለሆነ ይህ ማህበር ተገቢነት ያለ ማህበር እንደሆነ ስለተገነዘብ ሌሎችም ጥሪ አድርግላችሁ አካባቢዎች ተሞክሮ መወስዳቸውን የዘለቃ እንደንበጫ ሌሎችም ይህ ማህበር ቀጣይ በእናንተ ወቅት እንድታስተገብሩ የራሴን ጥሪ አስተላልፋለሁ። በሰከነ መንፈስ ወጣቶች ሀገርን ሰራ አካባቢ ወጣቶች መሆን አለባቸው። የሰከነ ስሜት መገለጫው ልክ እንደዚህ ቁጭ ብሎ በመወያየት ነው። ካሁን በቀደም በአርባልታ ሰውን ማጋጨት የለመዱ ባንዳዎች አሉ። እዚህ ውስጥ ማለት ይችላል። እኛ ለማጋጨትና ጎጥ ለጎጥ ወረዳ ተወረዳ ቀበሌ ለማጋጨት የሚጥሩ እንዳሉ መያዝ መቻል አለበት። የሆነ ሁኖ ግን ከአርባልታ መውጣት አለብን። አንድ መሆን የሚጠበቅብን በአሁኑ ሰዓት ነው። እውነት ለምናገር ከሆነ በሙስሊምና በክርስቲያኑ የመጣ ትኮሳ አይደለም፣ በዘረኝነት የመጣ ቤተክርስቲያንን ስናቃጥል ኦርቶዶክሳውያን ስትዳከም አማራ ይዳከማል ተብሎ ስለታሰብ ብቻ ኢትዮጵያ የምጠፋ መጀመሪያ በሃይማኖቱ ስለሚሞት
ቤተክርስቲያን ስናጠፋ አማራ ይዳከማል፣ ዛሬ ኢትዮጵያ ትፈርሳለች ተብሎ ታስቦ እንጂ በሙስሊምና በክርስቲያን የመጣጠብ እንዳልሆነ መያዝ መቻል ነው። ወጣቶች ጥያቄያቸው ይሄ አይደለም፣ በሙስሊምና በክርስቲያን መካከል አይደለም ወጣቶች ጥያቄያቸው። በዘረኝነት ፖለቲካ በዘረኝነት ተጎድተናል፣ ተንበርሲ ተባረናል፣ ህግ እየተጣሰ ነው። አንድ ሆነን ተደራጅተን ለአማራ እንታገላለን ጥያቄያቸው። በየቦታው በየክልሉ አማራ እየታረደ ነው ጥያቄያቸው። ወጣቶች ተሞስሊሙ ጋር አይደለም ወይ የምናገር ከሆነ ሙስሊሞች አማራ ናቸው። አማራ ከተናገሩ እነሱ እየተጎዱ ነው። አማራ ላይ ያለ ሙስሊም ሳይሆን ሌላ ቦታ ያሉ ሙስሊሞችና በዘረኝነት የተዘራ ዘር ነው አሁን ፍሬ እያፈራ ያለ። ስለዚህ ወጣቱ ቢሆን ህገወጥ አደረጃጀት አያስፈልግ ሞት ነው ያለው። የእኛ ወጣትም ቢሆን ከተደበላለቀ አስተሳሰብ መውጣት መቻል፣ ለአማራ ተቆምነ ለኦርቶዶክስ ተቆምነ አንድ መሆን መቻል። ቢያንስ እንኳን ወጣቶች ከኛ የተሻለ ትምህርት አላችሁ፣ ተምራችኋል። ከኛ በላይ ያለውና እንደኛ ያለው ምንም አልተማረም። ከእናንተ ብዙ ነገር እንጠብቃለን። ከእናንተ እንዲያው አቅጣጫ እንጠብቃለን። እንኳንስ እናንተ ብኛ እንደገና በመምከርና ለመናት ቀርቶ የተማራችሁ ስለሆነ ንብረትን መጠበቅ እንጂ ንብረትን ያላግባብ መውደቅ ጥሩ ስለማይሆን ችግር ቢደርስ እንኳን ቁጭ ብለህ ተወያይተን በሀሳብ ተለዋውጠን አንድ ሁነን መቆም እንጂ በተደበላለቀ አስተሳሰብ እየገባን በሀሳብ መላጥ የለብንም። ሊታወቅ የሚገባ ነገር የወዘረቃ ወጣት ከወረጣት ከሙስሊሙ ህብረተሰብ ጋር የሚያጋጭ ነገር የወዘረቃ ላይ ምንም ሀሳብ አልነበረም። ስለ መስጅድ ማፍረስ፣ ስለ መስጅድ ማቃጠል፣ ስለ ወረጣት ጋር ግጭት መፍጠር ምንም ሀሳብ አልነበረም። ይህን ማናለው ወይም ማን በዚህ አይነት ሀሳብ ሪፍሌክት አንጸባረቀ ብለን ስንመረምረው የችግሩ መፍቻ ፍጃች ደለነው ምን ያለው ነው? ሁለቱ ወገን በማፋጨት ለማጋጨት የሚንቀሳቀሰውን ኃይል በህብረት በጋራ ብናጣራው አስፈላጊ ነው። ምክንያቱም ያ ሙስሊም የዘለቃ ቤተክርስቲያን ያፈሱ ብሎ ሲመጣ ደስ አይለንም። ሽሮ እንኳን እያወጣጣን እየገዛን እየተገናገዝን የምንለያዩ ወጣቶችን ለማፋጨት የሚደረገ ነገር ብጣራ የጸጥታ ኃይልን ቢያግዘን አሪፍ ነው እላለሁ። መጀመሪያ ሀገራችን ከተማችን ሰላም እንድትሆን ማይንደበ ይንፍራ የሚል መልዕክት አለ። ሰላም ለማስከበር ወጣቱ ላይ እርቃችሁ፣ በተለይ የፖለቲካ ወንበር ላይ ተቀመጣችሁ ሰዎች ይህን ብሰሩልን ደስ ይለኛል። በደንብ ውይይት ሁሌም ያስፈልጋል። እነዚህ አመራሮች እንደምዋን አትሱ። በቃ ፖሊሶቹ ናችሁ። መጀመሪያ ቃታ ከመታባችሁ በፊት፣ በወንድማችሁ ላይ ጥይት ከመተኩ በፊት ተረጋግቶ ይህ ሰው ማን ነው አሁን ምን ሆነ ወንድጋር ነው የሚለው ላይ ትኩረት ለቁ ማለት ያስፈልጋል። አመራር የሆነ ሰው እኮ ተምሮ ቢንዳፕ ሆኖ ተገንብቶ የሆነ ቦታ ላይ ተቀመጠ ነው። ያ ሰው ደግሞ ራሱ እየነደደ እየተቃጠለ ግን ለህዝብ የሚያበራሻ ማለት ነው። ግን እንደዛ ሆኖ በትዕግስት መያዝና ነገሮችን በተማረ ጭንቅላት መፍታት የአሁን ዘመን የ21ኛው ሴንቸሪ አስተሳሰብ ነው ማለት ነው። እና እንደሆነ ሀገራችንን ቀበሌያችንን ወረዳችንን እናሳድግ። ሰላም ግንባታ ላይ መስራት መሰረት ሰላም ግንባታ የሚባለው ደግሞ አስተማማኝና ቀጣይነት ዘለቄታዊነት ያለው ከስጋት ነፃ የሆነ አካባቢ መፍጠር ማለት ነው። ስለዚህ እኛ የምንሰራው እዚህ ላይ ሰው በሰላም ወጥቶ የሚገባበት ለንብረቱ ለሀብቱ ተጠቃሚ እንዲሆንበት ስርዓት እንዲፈጠር አስተማማኝ የሆነ እና ዘለቄታዊነት ያለው ሰላም እንዲኖር የማድረግ ስራ ላይ ትኩረት ማድረግ አለብን። በእስልምናና በክርስትና እምነት መካከል የሚለዩት ካለ ግን አክሳይ ነው። የሰውት አጥፍቶ አካል አጉዱ ነው ንብረት አውዱ ነው የለው እንጂ በኪሱ ወይም ደግሞ ለቤተሰቡ ኑሮ የሚቀይር ቤቱ የሚለውጥ ትርፍ ነገር ወደ ኪሱ የሚገባው ስራንትን አያስገኝ። ይልቁንም ከዚህ ንግድ ወጠን ልማታችንን የምናፋጥንበት ሁኔታ መፈጠር መመቻቸት አለበት። የዚህ ሀገር ላይ ብጥብጥን የዓላማው ምንድን ነው ካላችሁኝ፣ የአማራን አርሶ አደር ስነ ልቦና መንካት ስለሚፈለግ ነው። የአማራን ማንነት ስነ ልቦና መንካት ነው የሚፈለግ።
በተለይ አርሷቸው ሀገር አቀፍ ከዘጠኙ ክልሎች የሀገሪቱ የምርት ምጣኔ ሲለካ 35% የአማራ ክልል ነው የሚሸፍነው። ስለዚህ እና አርሷቸው ስለ ልኮና ከተለካ ምርቱ ላይ ይቆማል፣ ምርት ማምረት ያቆማል። ሚስጥሩ ነው የአማራ ክልል ተማሪዎች ተረጋግተው ትምህርት እንዲማሩና ውጤታማ እንዲሆኑ ይፈለጋል። በዚህ አመት እንኳን ሀገር አቀፍ ፈተናን ከወሰዱ 600 እና ከዛ በላይ ካመጡ ተማሪዎች የበለጠውን ፐርሰንት የሚሸፍነው አማራ ክልል ነው። በዚህ ምክንያት የውጭ ትምህርት እድል አግኝተዋል። ይህ ስለሚያስቀና ተረጋግተው እንዲማሩ አይፈለግም የአማራ ክልል ተማሪዎች። ይህ ነው ሲረው ቱባ ቱባ የሆነ የደለበ ገንዘብ በመልቀቅ እርስ በርስ በማጋጨት አጀንዳ መስጠት ይፈልጋል። ስለዚህ ነው አጀንዳቸው የረቀቀና የመጠቀ የቱባ ባህል ታሪክና ባለቤቶች ነን። ስለዚህ ዝናችንን ክብራችንን እኛው መጠበቅ አለብን ማለት ነው። አንድነታችንን መበጣጠስ የለብንም፣ መያያዝ አለብን እጅ በእጅ። ችግር ካለ ችግሮቻችንን እርስ በርስ መውጣት አለብን። እኛም ጋር ያለውን ችግር፣ አመራሩን ጋር ያለውን ችግር፣ ሌላው ማህበረሰብ ጋር ያለውን ችግር ስታሳዩ ችግራችንን ስንወስድ ከችግር መማር መውጣት እንችላለን።